ሁላችንም ኦሪት ዘዳግም ምዕራፍ 5 ቁጥር 6 ላይ በረጅም ሰዓት አላወራም ጥቂት ደቂቃ አውራና ከዛ በኋላ ጸልያለሁ እግዚአብሔር ደግሞ በመካከላችን ታላቅ ነገር ያደርጋል የእግዚአብሔር እጅ በኔ ላይ አለ አሜን አሜን በሉ አሜን ክብር ለኢየሱስ ይሁን በእግዚአብሔር እጅ አገለግላለሁ ማለቴ ነው እግዚአብሔር ቃል ሲናገር ኦሪት ዘዳግም ምዕራፍ 1 ቁጥር 6 ላይ አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን በዚህ ተራራ የተቀመጣችሁበት በቃ ሲያጠገባችሁ ላለው ሰው በቃ በሉት ደግማችሁ በሉት ላልነገራችሁት በቃ በሉት እግዚአብሔር ስም የተመሰገነ ይሁን እኔ በቃ የሚል ድምጽ ሰምቻለሁ ከዚህ የተነሳ ነው ማገለግላቸው ጌታ ስም የተባለ እነዚህ ሰዎች ዘዳግም ማለት ድጋሚ የተነገረ ቃል ነው ድጋሚ ለእስራኤል የተነገረ ድጋሚ በምድረ በዳ ይጓዝ ለነበረው ሰው የተነገረ ቃል ነው በዚህ ቦታ ላይ ሙሴ ድጋሚ በሙሴ አማካይነት የተነገረ የመጣላቸው ቃል ነው ለምንድን ነው በኮሬብ በአንድ ተራራ ዙሪያ ይዞሩ የነበሩበት ምክንያት ምንድን ነው ያንን ያነሳ ነው የሚነግራቸው የኋለኛውን ያለፉ ያነሳ ይነግራቸዋል እና በአንድ ተራራ የዞራችሁበት ዘመን ይብቃ ይላቸዋል ለምንድን ነው መዞር ያስፈልጋቸው እግዚአብሔር እኮ የተናገራቸው አንድ ተራራ ሊያዞራቸው ሳይሆን ከነአን ሊያስገባቸው ነው ወተትና ማር ወደምታፈሰዋቷ ምድር ሊያስገባቸው ወደ እረፍት ስፍራቸው ሊያስገባቸው ራሳቸው ነው ለሚችሉበት ሊያስገባቸው ከባርነት ቀንበር አውጥቶ የባርነትን ቀንበር ሰብሮላቸው አሻግሮ ሊያስገባቸው ነው ነገር ግን ተራራ አንድ ተራራ በመዞር ዘመናቸውን ጨረሱ እግዚአብሔር የተናገራቸው በህይወታቸው ሳይከናወን ዘመናቸውን አለቀ ምክንያቱ ምንድን ነው ብላችሁ ወደ ኋላ ሄዳችሁ ስትመለከቱ ምክንያቱ ምን እንደሆነ ታውቃላችሁ እግዚአብሔርን በጣም በደንብ ያውቁታል እነዚህ ሰዎች እንደኔና እንደናንተ በእምነት አይደለም የሚከተሉት ቀንቀን በደመና ማታ ማታ በእሳት አምድ እየመራ ፊት ለፊት እያዩ የሚከተሉት ፊት ለፊት እያዩ ድምፁን እየሰሙ ተራራ እየተንቀጠቀጠ እየጨሰ እግዚአብሔርን እያዩት ነው የሚከተሉት በጣም የሚያስገርማችሁ እስራኤል በጣም ይገርመኛል እያዩ ነው የሚከተሉት ነገር ግን እያዩ እየተከተሉ እየተከተሉ ካዩት ከእግዚአብሔር ይልቅ ያዩት ሌላ ነገር በለጠባቸው አጠገባቸው ያለው ሰው እግዚአብሔር ይብለጥብህ በሉት ታውቃላችሁ ከእግዚአብሔር ይልቅ እናቃውያን በለጡባቸው ከእግዚአብሔር ይልቅ ከነአናውያን በለጡባቸው ከእግዚአብሔር ይልቅ ቁመታቸው ረጃጅም እንደኛና እንደናንተ ስጋ ለባሽ የሆኑትን አይተው ፈሩ በለጡባቸው እግዚአብሔርን ከዛ በኋላ ሲበልጡባቸው መጥተው እነዛ ሰላዮች ለእስራኤላውያን እንደዚህ ብለው ተናገሩ እግዚአብሔር በእነዚህ እጆች ሊያስፈጀን ካልሆነ በስተቀር በምድረ በዳ እንድንቀበል ካልፈለገ በስተቀር ወደዚህ አመጣንም ነበር ብታዩዋቸው ቁመታቸው ብታዩዋቸው የደረታቸው ስፋት ብታዩዋቸው የጫማቸው ርዝመት በቃ ምልክት ሰርተው ህዝቡን ወገባቸውን ብርታታቸውን አስፈቱ ሰላይ የተባሉት መርምረው ይመጣሉ የተባሉት አንዳንድ አገልጋይ እግዚአብሔር ይርዳው እንጂ አንዳንድ አገልጋይ ከማስደፍረት እንዲኖራቸው እንዲኖር ከማድረግ ይልቅ እንዲፈራ የሚያደርግ አገልጋይ ፈሪዎች አደረጋቸው ከዛ በኋላ ሁላቸውም ከድንኳናቸው በራፍ ላይ ወጡና እግዚአብሔር ሊያስፈጀን መጣ ብለው ማልቀስ ጀመሩ እግዚአብሔር ሰማና እንደዚህ አለ እስራኤል እስከ መቼ ድረስ ነው የማያምንብኝ አለ እስከ መቼ ድረስ ነው የማያምንብኝ እስራኤል እግዚአብሔር ዝም ብሎ ያለ መሰላችሁ እስከ መቼ ድረስ ነው የማያምንብኝ ብሎ የጠየቀበት ምክንያት ምን እንደሆነ ልንገራችሁ ወገኖቼ ከፈርዖን ከኃይለኛው ከፈርዖን እጅ ፈልቅቆ ያዳናቸው ብርቱ የሆነው እግዚአብሔር ነው አለቅም ከሚል እግዚአብሔር ማን ነው ከሚል ኃይለኛ ከሆነ ገዢ ፈልቅቆ ያዳናቸው እግዚአብሔር ነው
የነሱን ሰፈር ብርሃን ሲያደርግ የነዛን ሰፈር ጨለማ አድርጎ የነሱን ሰፈር ሰላም ሲያደርግ በነዛን ሰፈር በሞት ሞልቶ እግዚአብሔር በታላቅና በድንቅና በተአምራት ከፈርዖን እጅ ፈልቅቆ አወጣቸው። እርሱ ብቻ አይደለም እየመራ ኤርትራ ባህር አደረሳቸው። ኤርትራን ባህር ማን ያሻግረናል ሲሉ ከኋላ ገስግሶ የፈርዖን ጦር ሲመጣ የፈርዖን ጦር እነሱ ተሻግረው የፈርዖን ጦር አይናቸው እያየ ሰምጦ ሲቀራዩ ከተሻገሩ በኋላ እግዚአብሔር ፈረሱንና ፈረሰኛውን የጣለ እግዚአብሔር ይመስገን ብለው ማመስገን ጀመሩ። ጥልቂት ልፍ ሲሉ ማራ ውሃ መጣባቸው። ከዛ በኋላ እንደገና ማጉረምረም ጀመሩ። እግዚአብሔር በማራ ውሃ ሊፈጀን የመጣው በውሃ ጥም ልንሞት ያመጣን ሲሉ እግዚአብሔር ማራውን ወደ ጣፋጭነት ቀየረላቸው። ከዛ መዘመር ጀመሩ። ሚገርም ህይወት ነው። ልፍ ሲሉ ደግሞ ሌላ አማሌቃውያን ገጠማቸው። አማሌቃውያንን እግዚአብሔር መጥቶ አሻገራቸው። አሁን ደግሞ መዘመር ጀመሩ። ስለዚህ እስራኤል ጉዞ አንዴ ምስጋና አንዴ ማጉረምረም፣ አንዴ ምስጋና አንዴ ማጉረምረም። በእንደዚህ አይነት ወገኖቼ ወደ ከነአን ደረሱ። ወደ ከነአን ደረሱና እግዚአብሔር እንደዚህ አላቸው፣ ምድሪቱ በፊታችሁ አድርጌአለሁና ግቡባት ብሎ እግዚአብሔር አወጀ። ይህንን ከተናገረ በኋላ ህዝቡ እንደዚህ አለ፣ አይ ዝም ብለውማ መግባት የለም፣ ሰላይ መላክ አለብን አሉ። ሰላዮች ላኩ፣ 12 ሰላዮች በየነገዳቸው አንዳንድ ተወካይ ላኩ። ሁለቱ ድል ይዘው ሲመጡ፣ አስሩ ግን ማስፈራራትን ይዘው መጡ። ምድሪቷ በጣም ተባርካለች። የሚገርም ነው። የሚበቅለው ወይን በጣም አስደናቂ ነው። ወተቱ፣ ማሩ በጣም የሚገርም ነው። ነገር ግን አሉ፣ ዛሬ በጌታ በኢየሱስም ነገር ግን ካንደበታችሁ የተመታ ይሆናል። እና ነገር ግን ምን ኦ ሰዎች የሚቻሉ አይደለም፣ እኛ በእነርሱ ፊት እንዳንበጣነን አሉ። ስለዚህ ከእነሱ እጅ ሊያድነን አይችልም ማለት ሁሉ ማልቀስ ጀመረ። እግዚአብሔርም እንደዚህ አለ፣ በምድረ በዳ ሊያስፈጀነ መጣ አላችሁኝ፣ እንግዳውስ እንዳፋችሁ ቃል በምድረ በዳ ታልቃላችሁ አለ። አንድ ተራራ ሲያዞራቸው ከረመ። የአርባ ዓመት ጉዞ የረዘመ በዚህ ምክንያት ነው፣ ባለማመን ምክንያት፣ በእግዚአብሔር ባለመታመን ታምራቱን እያየ። የሚገርም ነገር ነው። ኋላ እግዚአብሔር እንደዚህ አለ፣ አሁን እዚህ ጋር የደረሰበት ቦታ አንድ ተራራ አዞረ። አሁን ግን የምትዞሩበት ዘመን በቃ አለ። አሜን ትላላችሁ? አሁን ግን ወደምትዞሩበት ዘመን በቃ። ታዲያ ወደ ምን ወደ ትጓዛላችሁ? እግዚአብሔር ያላችሁን ትወርሳላችሁ። ትጓዛላችሁ? እግዚአብሔር የገባላችሁን ትወርሳላችሁ። ትጓዛላችሁ? ጠላቶቻችሁን ድል በማድረግ አሸናፊዎች አድርጎ ያወጣችኋል። አሁን የመዞሪያ ዘመን አይደለም፣ አሁን የመሻገሪያ ዘመን ነው። አሁን የመዞሪያ ዘመን አይደለም፣ አሁን የመውረስ ዘመን ነው። አሁን የመዞሪያ ዘመን አይደለም፣ የድካም ዘመን አበቃ፣ የልፋት ዘመን አለበቃ፣ የለቅሶ ዘመን አበቃ፣ እግዚአብሔር አያየኝም የሚል ዘመን አበቃ። ስለዚህ በቃ አለ እግዚአብሔር። ያለው ማን ነው? እስቲ ደግማችሁ እናንተ በቃ በሉ። ክብር ለኢየሱስ ይሁን። እግዚአብሔር በቃ አለ። በቃ ቃል የገባሁለት ሕዝቤን አወጣለሁ አለ። በቃ ከነአንን ያየሁለት ሕዝቤን ወደ ከነአን አሻግረዋለሁ አለ። በቃ ምድሪቷን አሳልፌ ሰጠዋለሁ አለ እግዚአብሔር። በቃ መንከራተት በቃ አለ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም ለዚህ ሕዝብ እግዚአብሔር ተናግሮኛል፣ በቃ። በምን ውስጥ እንዳላችሁ አላውቅም፣ እናንተ ግን ከአሁን በኋላ መንከራተት የሆነብሽ ካለሽ እህቴ በቃ። ያለማመንሽ እህቴ፣ እምነትሽ እየተመታ ካለ ማመን እያቃተሽ ከሆነ እግዚአብሔር እንደዚህ ይልሻል በዚህ ምሽት በቃ። ክብር ለኢየሱስ ይሁን። እግዚአብሔር በቃ ሲል መካኒቱን ያስባል። አሜን። እግዚአብሔር በቃ ሲል መካኒቱን ያስባል። ይሳቅባት የነበረው ይላገጡባት የነበረው መካኒቱን እግዚአብሔር ያስባል። ሐናን አንድ ጊዜ አሰበ። ሁልጊዜ በየዓመቱ ወደ ሴሎ እየሄደች መስዋዕትን ትሰዋለች። የሐና ጣውንትም አለች፣ መስዋዕትን ሁሉም ይሰዋሉ። ግን የሐና ጸሎት ተሰምቶ አያውቅም ነበር።
هنا يالك أساس تملس على أساس تملس ولقي زي في توان تلانة ما تملسه بقني أتوم تاريخ كالتك أيار مهانو نعير إندزينو مسوي أولاي هدا سوتا ستملس من ماينا غوبنيت يعلم في توان تلا تملسا حزن تنيا ولا تملس عليك أون تام أورفا إني تلا تالش بالما ولدوا عند بتوان كفتا تشوف باتالج عندك أنجن إخافير بكا يالك عند راسة لاندان دو تشاتو يهكن يننان تيمس لينيان لاندان دو تشاتو يهكن اندهانا متتاسبو بتكن إخافير يمس لينيان بكا يميل لاننا أواجه تالات اندل ما دوا بإخافير فيت كوما يالك يتنتبات تبشيس تسألي የእግዚአብሔር ሰው ኤሊ እንደዚህ አላት አንቺ ስካርሽ እስከ መቼ ነው መቼም ወገኖቼ መከራ የበዛበት ሰው አንዳንዱ ይፈርድበታል መከራ የበዛበት ሰው ይፈርድበታል ለምን ነው ስካርሽን የማታስወግጂው ካንቺ ምጠጪው ለምን እኔ ሰካራ ማይደለውም ልቦ ያዘነባ ሴት ነኝ تزاز كالو تاسو حزن تنيا هنو يملال لسال تاريخن يميلو ود اكزيابير تزاز كاريام كالو تا تاريخن يميلو ود اكزيابير تزاز كال كالو تاسو حزن تنيا هنو يملال لسال اني لبو يزن باسيت نينيا انقراوس اكزيابير سالو تشني اسمالات هاليلويا سنسيت منغدو انا استكاكلتشو انديت نونه تاقالش اغزابير هو انت لجم بسطي ملش يلان تسطال امين امين يعني كغزابير نا كسوا غارا تسمامو اغزابير اندزي قال بقى امين يمكاننت زمن بقى امين ماسكاتور رباجير يا ماغابو سابا يمناق زمن بقى امين يمرسات زمن بقى يا لمتاي زمن بقى كهم بوالا حنا حزن تنيا مسلا لعلم التايت بكا يميل تزاز وطا اللات سألو تشن اسما تسيالات تملسج اني بسرعي تاملاك بكزيابير نابن نانتا فيت كومي اللو عدل عندان وچاچو كزاري جمرو لبساچو سيمتاچو تماك اكزيابير يكدوال كبرل يسوس يوهن يا زن زمن أشوف يسوس بق قبله لك زيابير يا مكان الزمن بيسوس بق قبله لك زيابير فرينا يا لفريم هون زمن زيابير بق قبله لوجنو شيء يا جل ما زمن زيابير بق قبله لوجنو شيء حزن تنيا مسلا التعيش من أجن يشانا بق أتبال الله تا بق أكتبال حزن ندي نورال تصفى الله سيد نشكو بق ماي كريسي كريجيريا وند ميغ تنبيس لمطال دستنيا تونم اندوم تنبيس بمطا ماغس بزوچو يقزمال تنبيس بمطا ماغس بزوچو بحزن وست يمطال تنبيس اينورات قرتو ايدلم غيزيو سلال درس انجي غيزي درسه بقى امين سي اتقباچو يالو سو غيزي درسوال بلوسي بقى تبلحال بلوسي بدن بارغاچو نغرو غيزيو درسوال بلوت وگلوس بقى تبلحال لبلوت كازن غار اتملسم حزنوان يطلع تملسج بقى تبال لتا حزنوان طلع تملسج ماكيا سو بريجيريا دس دس يا لي تملسات دمو حنا من اغنيات تزاز وطا كسماي هللويا تزاز وطا يمتاسب زمن متى يمغوبني زمن متى تاريخ تلوت بقى يميل قال وطا كبر لي يسوس يقول صلوتش يسمع يميل قال وطا سألو توا تسمى امي قتلوا عمت قررش هانا لما سوات مكنياتهم انك بكابي وستن جالج عراكي ساپور رابا جهيريا هانا ليجو لدش مكنياتهم بكاتب عالش بغي تابي يسوس سم يمي قتلوا عمت ازي زاري بنانت لا يتنبيه للناقر بغي تابي يسوس سم يمي قتلوا عمت يمي قتلوا عمت بالفريتون الله شو بكا يا زاريوان كان عفوات كفلقاتشو يميك أتلو عمت بالفريتو هنيالش
እግዚአብሔር አስቦሻል የሚቀጥለው አመት ትከብጃለሽ የሚቀጥለው አለም ትበዣለሽ የሚቀጥለው አመት ትሰፋል የሚቀጥለው አለም ማኪያሰ ፕሬጀዲያ ጸሎት ተመልሶ እንደሌላ ሰው ትሆናል ምን አገኘው እስከምትባል ድረስ ታሪክ ተለውጦ ማንነት ተለውጦ መነጋገር እግዚአብሔር ያደርግሻል بعد جوان تهدنا برشوهانا بميكا تلو زمن لشتا كفا هاللويا إيسا كشوان اكزيابير سومتا ريكا تاكيا سفرشنيا يمتسات او وغنو شاستا فكفا لكزيابير متاك اربو نگر آسا كفا اكزيابير يمتر فنگر ليادر غلاسي والي ساموئل نزامتا شنا با اكزيابير فيتاس كمتا شو لمن تباركال لشنا لمن سمواتك ايروالنا لمن ماكيا سفرشنيا سو عهون يا سو يتا بحنانا لتاك ايروال لنگر هندم لنگر شهتي ايتا شو አባባላቸው ቋንቋቸው ባንተ ላይ ምናገሩስን የሚቀጥለው ዘመን ይቀይራሉ ስማኝ በቃ ያለ እኔ አይደለሁም እግዚአብሔር ሰቀኑን ጻፈው እግዚአብሔር በቃ ብሎኛል በለህ ጻፈው እንድሜ የሚቀጥለው አመስ አንተ አይደለህም አኪሰ ፕሮጀንዳ ኪያሴ ሐና በሚቀጥለው አመት ሐና በሚቀጥለው አመት መስዋዕት ልሰዋል መጣችም ሐና የተደሽ ልጇን ታቀፋለች ሐና የተደሽ እግዚአብሔር ሰጣትን እየተንከባከበች ነው ሐና የተደሽ ለእግዚአብሔር እስከምታቀርበው ድረስ እቤቷ እየተንከባከበች ነው በቦታው አልነበረሽም የሐና ታሪክ ተቀየረ የሐና ስሟ ተቀየረ መካኒቱ ሰባት ወለደች አለ የደከመችውም ደግሞ የወለደችውም ደግሞ ደከመች አለች አሜን ትላላችሁ አያያያያያያ መካኒቱ ሰባት ወለደ ተብሎ እንደተነገረ በኢየሱስ ክርስቶስም ላንተም ይነገርልሃል ላንቺም ይነገርልሻል ያሐና አምላክ እግዚአብሔር አንተ የምታመልከው ነው ያሐና አምላክ እግዚአብሔር በሴሎ ይመለክ የነበረ እግዚአብሔር ዛሬ በዚህ ቦታ ላይ አካለ ወገኖቼ የሚቀጥለው አመት ሰባት ወለደ ይተባለሽ የሚቀጥ አፈራች አረ አትታወቅም አረ ስሟ ተቀይሯል አረ መልኳ ተቀይሯል አረ አካሄዷ ተቀይሯል ይባልልሃል በቃ የተባለለ ሰው ዝማሬው በጣም ይገርመኛ እንደዚህ አለሽ አትታበዩ በኩራትም አትናገሩ እግዚአብሔር አዋቂ ነውና ስራውንም የሚመስል ነውና እንደ እግዚአብሔር ያለ ማንም የለም ደሆ ባለጠጋው እንደ ያደርጋል አለሽ ደሃውን ባለጠጋ ያደርጋል አለሽ አኪያሰ ፕሬጀኒያ የሚቀጥለው አመት ዝማሬ ይቀየራል እናገራለሁ ዛሬ ትንቢት የሚቀጥለው አመት ዝማሬሽ ይቀየራል የሚቀጥለው አመት ዝማሬ ይቀየራል የሚቀጥለው አመት አንደበት ይቀየራል ትዛስ ወጣ አጂካ ተኮራባሴዲ አንያ ማሴ ፕሬጀነ ሜጋንቶባ አትታበዩ በኩራት ማትናገሩ እግዚአብሔር አዋቂ ነውና ስራውም የሚመዝን ነውና መካኒቱ ሰባት ተወለደች የወለደችውም ደግሞ ደከመች አንተ የዛሬ ማክሮምረብን ይቀይራል ነገ አምላኬ በዙፋኑ ላይ እስከርጅና እንዳገለግለው ጉልበት የሰጠኝ የሚቀጥለው አመት እግዚአብሔር ታሪክን ቀይረዋል በቃ ሲአዋጅ ቀየራል በቃ ያዘን ዘመን በቃል በቃ የመቀውስ ዘመን ተበቃል በቃ ያለመሰማት ዘመን በቃል በቃ ሀዘንተኛ መስሎ የመሄድ ዘመን በቃል እግዚአብሔር ሲያስብ አቶኪያ ሰፕሬሽን ዳት አኖ አዲያና ሞሳ አጂ ካቦረባዲያ አንተ እግዚአብሔር እስከሚያስብ ድረስ እኮ ሰው ሁሉ የሚሰጥ ስም ለሰውየው ትክክል ነው ለአንተ ነው ትክክል የማይሆነው ሰው ሁሉ ስም ይሰጣል ስም ያወጣልሃል በቃ እስከምትባል ድረስ እግዚአብሔር እስከሚያይ ድረስ ልንገር ለአንዳንዶቻችሁ አልልም ለሁላችሁ ልናገር ዛሬ ትንብ እግዚአብሔር ዛሬ የጎበኛችሁ ቀን ይሆናል
በቃ ሲል በጣም የሚገርመው ድንገት ኢየሱስ ይመጣል። አንድ ጊዜ ወደ ሙክራብ ኢየሱስ እንደለመደ ወደ ሙክራብ ገባ ይላል። አጃሳ ካቶራባቼዲያ ወደ ሙክራብ ሲገባ የአብርሃም ልጅ የሆነች ጎብጣ የምትሄድ ጎባጣ የሆነች ኪዳን ያላት የኪዳን ሰው የምትታወቅ አህዛብ የማትባል ነገር ግን ጎብጣ የምትሄድ ሰው ሁሉ ስሟን አያውቅም። ያቺ ጎባጣ ሴት ነው የሚለው በድካሟን የሚጠሩት በበሽታዋን ባለችበት ነገር ነው የሚጠሩት። ስም ይወጣላት ያን ቀን ነው። ያን ቀን ግን ኢየሱስ ከተፋለ ድንገት ወደ ምኩራብ ገባ። ዛሬ ድንገት የሚሆን ነገር አለል። አጂና ናጎሰ ፕሬሽኒያ ማን ነው ዛሬ የሚወስድ ይሄንን ተምር? ድንገት ወደ መጣላት ሆነ። ድንገት መጣላት። ብዙ ፈሪሳውያን መጣዋል፣ ብዙ ሰዱቃውያን መጣዋል፣ ብዙ የሕግ አስተማሪዎች መጣዋል። አንድም የጎበኛት የለም፣ አንድም ያያት ሰው የለም፣ አንድም የኔ ልጅ ያላ ሰው የለም፣ አንድም ጎባጣዋን ያነሳ የለም፣ አንድም ሰው ድካማን ያወቀ የለም። ች ሴት የድካም መንፈስ ያለባት ሴት ነች። ማንም የተረዳችል ደክማ ነው የምትሄደው፣ ጎብጣ ነው የምትሄደው። ኢየሱስ ባያት ጊዜ አንቺ ሴት አላት፣ ቀኗ ነው። እስኪ ቀኔ ነው በሉ፣ አጠገባችሁ ያለው መስሎ የኔ ቀን ነው በሉት ወገኖቼ። ኢየሱስ ተመልክቶኛል በሉ ወገኖቼ። ክብር ለኢየሱስ ይሁን። ጎብጣ አንቺ ሴት አላት። ተጠርታ አታውቅም። ሰው ሁሉ የሕጉን መጽሐፍ አንብቦ ይሄዳል እንጂ አንድ ቀንም እሷን ጠርቶ ማንም ሰው አያውቅም። አንቺ ሴት ቀና ብላ ስትይ ከድካምሽ እኮ ተፈተሻል አላት። ዋይ ቀኑ ነው። በቃ የድካም መንፈስ፣ በቃ ጎብጦ መሄድ፣ በቃ አጎንብሶ መሄድ፣ በቃ አለ እግዚአብሔር ተፈተሻል አላት። ከዛ በኋላ እንደዚህ አለ፣ ቃቃቃቃቃቃቃቃና ቀና አለች። ሰው ሁሉ ሲያይ እቺ ጎብጣ የመጣች ሴት ቀና ብላለች። ዛሬ ኑሮ ያጎበጣችሁ፣ ትዳር ያጎበጣችሁ፣ ችግር ያጎበጣችሁ፣ ብዙ አይነት ጥያቄ ያጎበጣችሁ፣ እኔም አላቀው እሱ የሚያቀው ድካም ዛሬ በኢየሱስም በቃ። እግዚአብሔር በዚህ ቦታ ላይ እንድቆም ተረኛ አድርጎኝ ከሆነ በኢየሱስ ክርስቶስም ዛሬ በቃ። በኢየሱስም ድካም በቃ። በኢየሱስም ጎብጦ መሄድ በቃ። በኢየሱስም በድካም መኖር በቃ። ተፈተሻል አለ። ለሱ ቃል መናገር በቂ ነው። አያሻሽም፣ እጅ አይጭንም። ተፈተሻል ሲል አቀና አለች። ታሪኳ ተለወጠ፣ ስሟ ተለወጠ፣ አድራሻዋ ተለወጠ። ቀና ብላ መሄድ ጀመረች። እንደ ሰው መውጣት መግባት ጀመረች። ዛሬ በጌታ በኢየሱስም ያደከማችሁ ነገር ከእናንተ ላይ ተነሳ። እናገራለሁ በእግዚአብሔር መንፈስ ሆኜ በጌታ በኢየሱስም የትኛውም ያደከማችሁ ነገር ከእናንተ ላይ ተገፈፈ። የሚገርም ነገር ነው። እናንተ በኮረቤ ተቀመጣችሁ በዘመን በቃለ። በጣም የሚገርመኝ አንድ ነገር ልጨምርላችሁና ወደ ጸሎት እንሂድ። ውብ በተባለ ቤተ መቅደስ ደጃፍ ላይ የሚቀመጥ ሽባ። ቤተ መቅደሱ ውብ ነው፣ እሱ ግን የተቀመጠው ፊት ለፊት ሽባ ነው። ቤተ መቅደሱ ስም ውብ ነው፣ በእርግጥም ውብ ነው፣ ግን የተቀመጠው ሽባ ነው ከፊት ለፊት። ለዚህ ሽባ ማንኛውም ሰው መፍትሄ አልሰጠውም። ማንም የሰጠው የለም። ሁሉም ሰው መጥቶ ሳንቲም ይሰጠዋል። ሳንቲም የሰው ህይወት አይለውጥም በሉት። አጠገባችሁ ያለውን ሰው ገንዘብ የሰው ህይወት አይለውጥም በሉት። ወርቅም ቢሆን አይለውጥም በሉት። ግን ከዛ ቦታ የሚያነሳው ነገር የለም። አንድ ቀን ጴጥሮስና ዮሐንስ ወደ መቅደስ ሊገቡ ሲሄዱ በዘጠኝ ሰዓት አዩት። ጠዋትም ነበር፣ አምናም ነበር፣ ካቻ አምናም እዛው ቦታ ነበር፣ ባለፈው ዘመንም እዛ ቦታው ነበር። ያውቁታል። ያ ቦታ በሊዝ የገዛው ነው የሚመስለው።
هلوم تورار دو زاوت على عيت أفهم بلوس لم يسب هلوم تويت ورار بتال ياسو يالله إلهم الله الناس يسكفلك توابلو تعيزون كل يالله أيوت إن ده لما ده جنزة بيسات مين يالو كنت تقرب لسيا شو نياكو بريلين مالوت ترى من لسات إنه بركة ليل يالت لما ده نجرنو ورك كويلين مالوت ترى من لسات إنه إني كمال ده جم رئيس كمات أكو جملة وبرف سب سوارو من لسات إنه يالن جن لسات هالنا نياب هادو هذا لين مالو أجيلا كياسو براجين كياسابو يساني متانو نجرا لالوت تاريخ ميلوت نجرا لالوت بوتا ميلوت نجرا لالوت هيوت ميلوت نجرا لالوت ديستيني ميلوت نجرا لالوت ميون نجرا ندميك أبلات كروسي ملكات ندزيالوت زاري بس اسم نمس الليلة شو اسم تاريخ ميلوت نو اسم نجرا شو نقول ميلوت نو ندزيالوت يمن سات أو نجار إلنهم إنا بر إلنهم إنا ورك إلنهم إنا عند نجار سات علو قال تلام مدى ستوتا يا سو تارك يميلوت قال تلام مدى ستوتا يا سو تين الناس يميلوت قال تلام مدى ستوتا يا سو يمج الرشا نجارون يميلوت يا التلمدا ستوتا يا سو هيوت يميلوت كذا كله بلاي لستوت يميغبا نغرا اللهچو بالاص اغا كليكو بزي منجد متو بتام ربط ابر راشكموني هو الله اكليكو بزي بنجد متو بندنق هنا سوف لبس ستونيال غن ازيو الله كاليكو بزي منغر متو اون نغر ستو غن بزي يالو يهولاچوم ستوتا كذا بوتا لاسنسو سو كسوش ستوتا تقبلاچو ليهون يشلال كزمدوچاچو ملكام ملكام يهون ستوتا تقبلاچو ليهون يشلال غن ادراشاچون اللوطم حيوتاچون اللوطم نوراچون اللوطم منغداچون اللوطم اون غن عند نغر نغراچوال اكي اسيف ريجينمنتابو اندزي يالوت تكر بلاو تملكتوت تكر بلاو سيملكتوت انذي عليه يالنن نسطحلن بجيتا بيسوس كريستوس تنس تملالسن اجون ميزو منارغو اسنسا قرچمچميتو صنع قومو يماك بسو شكم يمهد يسو ارداتا يسو ارداتا كليل من قساق اسي مايشلو سو اهون براسو چلوتا انديد قرچم چميتو قومو يماقاو بشبان تتتقاو اكالو مرفي التوغام قبالت التقبام سمو اسي سمو بلو دنق سملو سمو بلو تسي يا يسوس سم تنسانا تملالس قرچم برك ادرغو ايايوت سوتو كله يملكتالو بزورياو يالو كله يملكتالو من يهونه نو من يهونه نو برك قط بلو قوم يلال كقوم بهالا تاقلاچو الناسو طلوت ود بيت المقدس يغبا تكتلواچو اجينا غاسيفي ينافقاو يلبرو بيت المقدس ينافقاو ينبرو منو عند قن انكون ودزا بغباو منو عند قن انكون اغزابيرن كبر بايو منو عند قن انكون ودزا ودصلو بغباو ميلو تاريخ تلوطا تكتلواچو ايسلل غبال لكا سمو يلوطال انت يا اسكو سمو يلوطال انت يتقبلكو سمو يلوطال انت يا منك بس سمو يلوطال تاريخن يلوطال ነገርን ይለውጣል እስከዛ ምንድነው እስከዛ ቀን ያስቀመጣው ካላችሁ በቃ ኤሚል ድምጽ አልወጣው ነበር ያን ቀን ግን በቃ አለ አሜን የመቀመጥ ዘመን እሺ በቃ በሉ የመቀመጥ ዘመን ያለ መጎብኘት ዘመን የመቆዘም ዘመን የጉብጥና ዘመን የማልቀስ ዘመን
እንባን የማውጣ ዘመን የለቅሶ ዘመን ሰዎች ሁሉ ለምን እኛን ተመለከቱ እንዳናችሁ እኛኮ በጽድቃችን አላደረግነው ማለት በኃይላችንም አላደረግነው እ በዛ አይደለም እናንተ የሰቀላችሁት እግዚአብሔር አምላክ ክርስቶስን አከበረው አለ የውላችሁ በስሙ ድንቅና ታምራት ይሆናል አለ ሃሌሉያ ዛሬ ምን እግራችኋለሁ በቃ አሜን በስሙ ድንቅና ታምራታችሁን ተቀብላችኋል በቃ ህመምን ተሸክሞ የመዞር በቃ ደዌን ተሸክሞ መዞር በቃ ችግርን ተሸክሞ መዞር በቃ ጉስቁልናን ተሸክሞ መዞር በቃ ያንዳንዶቻችሁ ትደክማላችሁ ትሰራላችሁ ትደክማላችሁ ጠብ የማይልላችሁ ጠብ የማይልላችሁ ነገም ያው ከነገም ወዲያም ያው የሚቀጥለው ምን የሚለወጥ ነገር አለ ብላችሁ ተስፋ ለቆረጣችሁ የምስራች አለኝ እግዚአብሔር ከጸባዖት በቃ ብሏል አሜን ሊዳ ጊያ ሰፕሬጂኒ ኪያና ሞራ አዲና ማራ ቱሳ ፕሬጀነ ሜጋቦሳፓ ኤራቦጀነ ሜጋቦሳ ፕሬጀኒያ በቃ ብሏል እግዚአብሔር አንድ ጊዜ ዳዊት እንደዚህ አለ መከራው ሲበዛበት እንደዚህ አለ ያልበላሁትን እንኳን ከፈልኳል ሰው መከራ ሲበዛበት ያልበላሁን ይከፍላል ያልበላሁትን እንኳን ከፈልኳል ይሄንን አድርገው ይሁን ይሄንን ሰርች ይሁን ይሄንን ፈጥር ይሁን ንሳ የገባበትን 30 ጊዜ ስገባ ለውጥ የለም እግዚአብሔር ይቅላል አለልኝም እንዴ ይያልከ እንደገና ስትገባ ለውጥ የለም እኔ እናገራለሁ ብዙዎቻችሁ ይሄን አይነት ታሪክ ስላላችሁ እግዚአብሔር መንፈስ እየተናገረኝ ነው ሰማይ አምላክ እግዚአብሔር በቃ ይላል አሜን እንደዚህ አለ ዳዊት አንተ በቃ እስከምትል እስከምትመጣ እንባዬ በቀንና በሌሊት ምግብ ሆነኛል የዳዊት በቃ የሚለው ትእዛዝ እስከሚወጣ ለዳዊት ለቅሶ ነበር ምግብ ልንገራችሁ የለቅሶ ዘመን በቃ እግዚአብሔር ሊጎበኛችሁ መጥቷል እኔ በሰራዊት ጌታ በእግዚአብሔር በፊቱ ቆሚያለሁ የሱን ድምጽ ሰምቼ ነው ዛሬ ማገለግል ተዘጋጅቼ አልመጣሁ በእግዚአብሔር ፊት ነው ምነግር እግዚአብሔር በከሰዓት በኋላ ነው ይመድረክ እንደማገለግል ያሰነገረኝ የሰማይ አምላክ እግዚአብሔር በቃ ብሏቸው በላቸው ብሎኛል በቃ በቃ በቃ